ወደ ስራ ለመግባት ደግሞ ስራ ደለል በአመት ይመረቃል በአመት ይመረቃል ለሚክሮ ላይ 22000 ሰው ነው የተመዘገበው ፈተና ለፈተና ይቀርበው በመቶ ሺዎች የሚቆጠሩ ተማሪዎች በየአመቱ ተመርቀው ወደ ስራ ፍለጋ ይሰማራሉ ወጣት ይራሱ የገቢ ምንጭ ማግኘት ይፈልጋል አንደኛ ስራ ያገኝም ስራ ቢያገኝም ኢፌክቲቭ አይሆንም አራት አመት በትምህርት ከማጥፋት ይልቅ የተወሰኑ ለሁለት ለሶስት በሀገራችን የሥራ አጥ ቁጥር ከጊዜ ወደ ጊዜ እየጨመረና ትልቅ አቅም ያለው ወጣት ጊዜውን በማይሆን ነገር ሲያባክን ማየት የተለመደ ሆኗል። ታዲያ ይህን ችግር ለመፍታት ተቋማት የሚያስፈልጋቸው ተግባራዊ እውቀትን ያካበቱ የህብረተሰቡን ችግር ለመፍታት የሚያስችል ሙያዊ ክህሎት ያላቸው ሰራተኞችን። እንደዚህ አይነት ሰራተኞችን ለማግኘት ደግሞ በቅድሚያ ሰራተኞች ሙያ የሚማሩባቸው መንገዶች ያስፈልጋሉ። እንዲሁም ሰዎች የሚፈልጉትን ዘርፍ መርጠው እንዲማሩ ማድረግና አንድ ሰው ከተማረው ወይም ካጠናው ሙያ ውጪ ቢያንስ አንድ ተጨማሪ ሌላ ሙያ ቢኖረው የሥራ አጥ ቁጥርን በቀላሉ መቀነስ ይቻላል። የአንድ ዘርፍ ባለሙያ ብቻ ከመሆን ሁለትና ሶስት ሙያዎችን መማርና ማወቅ የሥራ ዕድሎችን በቀላሉ ለማግኘትም ለመፍጠርም ይረዳል። ታዲያ ይሄ እንዲሁም ደግሞ ሰዎች በቀላሉ ሙያ የሚማሩባቸው ተቋማት ያስፈልጉናል። ያው እንደሚታወቀው አብዛኛው በሀገራችን ያሉ የሙያ ማሰልጠኛ ተቋማት በአዲስ አበባ ብቻ የሚገኙ በመሆናቸው በሀገራችን በተለያዩ አካባቢ ለሚገኙ ነዋሪዎች ተደራሽ አይደሉም። ሰዎች ደግሞ የሚፈልጉትን ሙያ ለመማር ቦታ፣ ጊዜና ቋንቋ ሊገድባቸው አይገባም። እናም ዛሬ እነዚህን ችግሮች አስወግዶ በአዲስ አቀራረብ የሙያ ስልጠናን የሚሰጥ ሙያሎጂ ዲጂታል ሰርቪስ የተሰኘ ተቋም ላስተዋውቃችሁ። አሁን ወደዛው እንሂድ። የሙያሎጂ ቢሮ መስቀል ፍላወር ማንቡክ ህንፃ 7ኛ ፎቅ ላይ ነው። ሙያሎጂ ምንድን ነው? ምን ይሰራል? የሚለውን እዛው ስንደርስ በሰፊው ማሳያችሁ ይሆናል። ሙያሎጂ በተለያዩ ዘርፎች ላይ የሙያ ስልጠናን የሚሰጥ ኦንላይን ለርኒንግ ፕላትፎርም ነው። ድርጅታችን ለተማሪዎችና ሰራተኞች ሙያ ነክ የሆኑ እውቀቶችንና ሰዎች በመረጡ ዘርፍ ላይ ስኬታማ እንዲሆኑ የሚያግዟቸውን የሙያ ስልጠናዎች ለመስጠት የተዘጋጀ ነው። ለሙያሎጂ ተጠቃሚዎች የሚሰጣቸው የሙያ ስልጠናዎች ጥራታቸውን የጠበቁ ናቸው። እንዲሁም የተለያዩ የሙያ ስልጠናዎችን የቦታ፣ የእውቀት ደረጃ ይሁን የቋንቋ ችግር ሳይገድብ ለሁሉም ተደራሽ ለማድረግ እንጥራለን። ሙያሎጂ ዋና ዓላማው በሁሉም እድሜና በየትኛው የእውቀት ደረጃ ላይ ያሉ ሰዎች እንዲማሩ እንዲያድጉና እውቀታቸውን ለዓለም እንዲያካፍሉ ማገዝ ነው። ራያችን ሰዎች ህልማቸውን እንዲያሳኩ የሚያግዟቸው የሙያ ስልጠናዎች በመስጠት ቀዳሚ መሆን ነው። እንዲሁም ታማኝነት፣ መከባበርና ቀጣይነት ያለው መሻሻል ለሙያሎጂ መሰረታዊ እሴቶችን ነው። ዞር ዞር እያልኩ ቢሮአችን ላሳያችሁ። ተከተሉ። ሰላም ሰላም ለንሽን አንድ አርፍ ነው። እሺ አሁን ሚቲንግ ያለ እኔ ወደ ቢሮ ልገባ ነው። አንቺ ዙር ዙር እያስተያያችሁ እንግዲህ አይ ቲንክ ሚቲንግ ላይ ናቸው። ግን ቢሆንም ያለውን ነገር ገፍተን እንመልከት። ያለን ሰራተኞች የቤተሰብ ያህል ቅርብ ነን። አሁን ደግሞ ስቱዲዮአችንን ላሳያችሁ። ስራ ላይ ናቸው። አንዘን ቻጂፒቲ እንዴት አድርገን መጠቀም
ስታንድ ሩሙን ደሞ ላሳያችሁ። ሙያኖጂ በሀገራችን ካሉ የሙያ ማሰልጠኛ ተቋማት አሰራር ራሱን ለየት አድርጎና አዘምኖ የመጣ ዲጂታል ተቋም ነው። ተጠቃሚዎቻችን የሙያኖጂ ስልጠናዎች በዌብሳይታችንና በሞባይል መተግበሪያችን በመረጡት ቋንቋ በፈለጉት ጊዜ በየትኛውም የሀገሪቱ ክፍል ሆነው መማር የሚችሉበትን ምቹ የሆነ የኦንላይን ለርኒንግ ፕላትፎርም ዘርግተናል። ተጠቃሚዎቻችን የሙያ ስልጠናዎችን ሲወስዱ በቀጥታ ሙያውን ከሚያሰለጥኗቸው ባለሙያዎች ጋር የሚወያዩበትና ጥያቄ የሚጠይቁበት መንገድም አመቻችተናል። ሙያቸውን የሚያቀርቡ ወይም ደግሞ የሙያ ስልጠና የሚሰጡ ባለሙያዎች በሙያው ላይ በቂ ልምድና ክህሎት ያላቸው እንዲሁም ስኬታማ የሆኑ ባለሙያዎች ናቸው። ሙያቸውን ከማካፈል ባሻገር በተሰማሩበት የሥራ መስክ ላይ ስኬታማ የሆኑበትን መንገድ ያጋሩናል። ሰልጣኞች ስልጠናውን ተከታትለው ሲጨርሱ ማጠናቀቃቸውን የሚገልጽ ሰርተፍኬት እንሰጣለን። እንደወደዳችሁ ተስፋ አደርጋለሁ። አብራችሁን ለመስራትና አላማችንን ለመደገፍ ካሰባችሁ ሁሉ ጊዜ በራችሁ ክፍት ነው። ይምጡና ይጎብኙ።